ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናሌ ተከታታዮች በሙሉ ሁሉ ሰላም ሁሉ ፒስ እኔ ያለሁላችሁ እግዚአብሔር ይመስገን ይሁን። ዛሬም በሌላ ቪዲዮ መጥቻለሁ። በዚህ ቪዲዮ ደግሞ የምናየው 1000 የዩቲዩብ ሰብስክራይብ እና 4000 የዩቲዩብ ሰዓታችንን ግፋ ቢል በአንድ ወር ባይሆንም ደግሞ በ10 ቀናቶች ውስጥ ወይም ደግሞ በሆነው ጊዜያት ውስጥ ማለት ነው፣ ብቻ ግን በአጭር ጊዜ ውስጥ እንዴት መሙላት እንችላለን የሚለውን አሳያችኋለሁ። ምንም አይነት ዌብሳይት አይደለም አሳያችሁ፣ ዛሬ ህጋዊ በሆነ መልኩ ማለት ነው ዩቲዩብ በሚፈቅደው መልኩ እንዴት ቻናላችንን ማሳደግ እንችላለን የሚለውን ስቴፕ ባይ ስቴፕ አንድ በአንድ አሳያችኋለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ፕሊዝ ሰብስክራይብ ማድረጋችሁን አትርሱ። ሰብስክራይብ ስታደርጉ ደግሞ የደውሏ ምልክት መጫናችሁን አትርሱ። ኦል ብታደርጉት ሁል ጊዜ በአንድ ቀን በሁለት ቀን ልዩነቶች የምለቃቸው ቪዲዮዎች ቀጥታ እናንተ ጋር ይደርሳሉ። ፕሌሊስት አለ እዚህ ጋር። ፕሌሊስት ላይ ደግሞ ገብታችሁ ብታዩ የዩቱብ ቻናላችሁ የምታሳድጉባቸውን እንዲሁም ከቤታችሁ ቁጭ ብላችሁ በሌላ መንገድ ደግሞ ኦንላይን ስራዎችን እየሰራችሁ ገንዘብ የምታገኙባቸውን ከፋፊ እያስቀምጫለሁ። ፕሌሊስት ላይ ገብታችሁ ልታገኙ ትችላላችሁ። አሁን ቀጥታ ወደ ቪዲዮ። እሺ ጋይስ፣ አሁን ለምሳሌ ይሄ የፊት ለፊት የምታዩት ለኤግዛምፕል የከፈትኩት የዩቱብ ቻናል ነው እና ይሄ የዩቱብ ቻናል ምንም ተመልካች የለውም፣ ብዙ አመት ሆኖ ነገር ግን ምንም ተመልካች የለውም። እንዲሁም ደግሞ ሰብስክራይብ እንደዛው እያገኙ አይደለም። እንዴት አድርጌ ነው የዩቱብ ሰብስክራይብ ማግኘት የምችለው እንዲሁም ደግሞ ሰዓቱንም እንዴት መሙላት እችላለሁ የሚለውን አሳያቸዋለሁ። ፎር ኤግዛምፕል ለማሳየት ያክል አሁን የኔ የዩቱብ ቻናል የሚያጠነጥነው ስለ ሜክ መኒ ኦንላይን እንዲሁም ስለ ዩቱብ ነው። ስለሆነ እስቲ በሜክ መኒ ዙሪያ ሰርች ላድርግና እስቲ ምን እንደሚፈጠር እናያለን። አሁን ለምሳሌ how to make money in Ethiopia አልኩት 2021 ብዬ how to make money online in Ethiopia 2020 ብዬ እስቲ ሰርች ላድርግ። ጋይስ እንግዲህ እንደምታዩት እዚህ ጋር የኔ ቪዲዮ ነው አንደኛ ላይ። እናንተ ራሳችሁ አሁን ገብታችሁ ሰርች ማድረግ ትችላላችሁ። how to make money ምናምን ብላችሁ ሰርች ብታረጉ አንደኛ ወይ ሁለተኛ በቃ አለፈ ካለ ሶስተኛ፣ ብዙ ጊዜ እንደውም ሲጀምር አንደኛ ነው የኔ ቪዲዮ እዚህ ጋር የሚሆነው ማለት ነው። በኢትዮጵያ እንዴት ብር ማግኘት ይቻላል ብላችሁ በእንግሊዝኛ ሰርች ብታደርጉ የኔ ቪዲዮ ነው የሚመጣው ማለት ነው። እስቲ ሌላም ደግሞ አሉ። አሁን ለምሳሌ ከአንድ እስከ አምስት የእናንተ ቪዲዮ የሚገኘ ከሆነ በጣም ጠቃሚ ነው። ሰዓታችሁም ይጨምራል፣ ዩቱብ ሰብስክራይባችሁም ይጨምራል። እንዴት እንደሆነ ማሳያችኋለሁ፣ ግን እስቲ ወደታች ዝቅ አድርጌ ላሳያችሁ። እንደምታዩት ከአንድ እስከ አምስት ነው ያልኳችሁ። አንድ ሁለት ሶስት እንደምታዩት 1 2 3 4 5 ይሄው አንደኛ ላይ እና አምስተኛ ላይ የኔ ቪዲዮ አለ ማለት ነው። ምንጊዜም የኔ ቪዲዮ ከአንድ እስከ አምስት አለ። አንዳንድ ጊዜ በተከታታይ 1 2 3 ብሎ ራሱ ወደ ታች ይወርዳል፣ ወይም ደግሞ 1 ብሎ መጨረሻ ላይ አምስተኛ ይሆናል፣ ወይም ደግሞ 1 ብሎ መሃል ላይ አዲስ ሪቪው ይገባል፣ ከዛ 3 መሃል ላይ ማምሻ ይገባል። እንደዚህ ነው ብቻ። መጀመሪያ ላይ የእናንተ የዩቱብ ቻናል እንዲገኝ እንዴት ማድረግ ትችላላችሁ የሚለውን አሁን አሳያችኋለሁ ማለት ነው። እንግዲህ በዚህ ብቻ በዚህ የዩቱብ ቻናል ምን ያህል ሰብስክራይብ እንዳገኘው ምን ያህል ሰዓት ሁላ እንዳገኘው ሁላ አሳያችኋለሁ፣ ቀጥታ ከራሱ ከዩቱብ ቻናሌ ማለት ነው። እሺ ጋይስ፣ አሁን ለምሳሌ 19,000 መጀመሪያ ላይ የታየውን የዩቱብ ቪዲዮ ምን ያህል ሰብስክራይብ ምን ያህል ዋች ታይም እንዳገኘ ሁላ አሳያችኋለሁ። ይኸው እዚህ ጋር ከነ ማረጋገጫው የሰራሁት አለ፣ እሱን አንዴ ክሊክ እናደርጋለን። ከዛ አናሊቲክስ ላይ ይገባለው ምናልባት ቆርጦ ካወጣባቸው ስክሪን ሪከርድ ሲያደርግ። እሺ ጋይስ እንግዲህ እንደምታዩት ማለት ነው 19,000 መጀመሪያ ላይ ማለትም እዚህ ጋር ላሳያችሁ እና ይሄኛው ቪዲዮ ስንት እንዳገኘ ነው ማሳያችሁ። ያው እዚህ ጋር እንደምታዩት 19,000 ቪው አለው ማለት ነው። ያው ሰርች በሰርች ብቻ ነው። እዚህ ጋር እንትኑን ራሱ ማየት ትችላላችሁ፣ ትራፊክ ሶርሱ ማለት ነው። ቶፕ ሰርች የሚለው ይህ ከርሰሪ ማዞርበት ማለት ነው። ዩቱብ ሰርች 71.5% የሚሆነው ሰው ሰርች አድርጎኝ ነው ማለት ነው። ሰብስክራይቡንም እንደምታዩት እዚህ ጋር 640 ሰብስክራይብ ማለት ነው በአንድ ቪዲዮ አግኝቻለሁ ማለት ነው። ዋች ታይሙ እንደምታዩት 1200 ዋች ታይምም እንደዛው አግኝቻለሁ ማለት ነው። እና በጣም አሪፍ ነው። እንግዲህ አስቡት ይህን ቪዲዮ የለቀኩት አፕሪል 15 ላይ ነው 2021 ያለፈው። የአሁኑ ወደ ስንት ነው አምስት ወር የለቀኩት ቪዲዮ ማለት ነው። ነገር ግን እስካሁን ድረስ እየታየ ነው። አይታችኋል፣ በ24 ሰዓቱ ላርሶ 288 ቪው አለው ማለት ነው። እስካሁን ድረስ እየታየ ነው፣ ምክንያቱ አንደኛ ስኮር ላይ ስለሆነ ማለት ነው። ሶ እኔስ እንዴት ነው ይህን ማድረግ የምችለው ብላችሁ ካሰባችሁ እሱን አሳያችኋለሁ። አሁን ለምሳሌ ወደ ዩቱብ ቻናላችን እንሄዳለን። እሺ ጋይስ እንግዲህ አሁን ወደ ሁለተኛው ማስተማሪያ ብዬ የከፈትኩት የዩቱብ ቻናል ላይ እዚህ ጋር ዩቱብ ስቱዲዮ ላይ እንገባለን ማለት ነው። ዩቱብ ስቱዲዮ ላይ እንገባለን። እሺ ተመልካቹ እንግዲህ ዩቱብ ስቱዲዮ ላይ ከገባን በኋላ ምን እናደርጋለን ማለት ነው። እዚች ጋ ክሬት እናደርጋለን፣ ያው ቪዲዮ ማለት ነው። በቀጥታ ኖርማል እንደምንለቀው እንለቃለን። እኔ አንድ ቪዲዮ ከዚህ ጋ ጎትቼ እዚህ ጋ ለቀዋለሁኝ። እናንተም እንደዛው አፕሎድ ማድረግ ነው፣ ሌላ ምንም ዲፍረንስ የለው ማለት ነው። እናንተ አፕሎድ ከምታደርጉት ጋር ግን እዚህ ጋር ነው ሚስጥሩ። አሁን ምር የምናደርገው እዚች ጋ ታይትል አለ ማለት ነው። ታይትል እናንተ አሁን ለምሳሌ መስራት የምትፈልጉ ስለምንድን ነው? እኔ አሁን የኔ የዩቱብ ቻናል የሚያጠነጥነው ስለ ዩቱብ ነው ማለት ስለ ዩቱብ እና ሜክ መኒ ኦንላይን ነው የምሰራ። ሶ እናንተ ምሮ የምታደርጉት እዚህ ጋር ሰዎች ሰርች ሊያደርጓቸው የሚችሉትን ነው የምታስገቡት ማለት ነው። ለምሳሌ ያክል ሀው ቱ ሜክ መኒ
ኦንላይን ኢን ኢትዮጵያ በል ማለት ነው። ሰዎች እንግዲህ ያስባችሁ እዚህ ጋር ሰዎች ምን ሰርች ላይ ያረጉ ይችላሉ የሚለውን በዝርዝር እዚህ ጋር ያመጣልና ማለት ነው። አሁን ያለንበት ዓመተ ምሕረት 2021 ስለሆነ እኔ 2021ን ጽፌ ምን አረጋለሁ ኮፒ አረጋለሁኝ። ከዛም በኋላ ለዚህ ቪዲዮ ታይትል እሰጣለሁ ማለት ነው። እንግዲህ እንደምታዩት how to make money online in Ethiopia ብዬ እዚህ ጋር አስገባሁለት። ከዛም በኋላ ይሄ ብቻ በቂ አይደለም ማለት ነው። ቶሎ የዩቲዩብ ቻናላችሁ እንዲገኝ ምሮ መታረጉት how to make money ሚሊዮን እዚህ ጋር ደግሞ አሁን ድጋሚ make money online in Ethiopia አልኩት። make money online in Ethiopia አልኩት። ከዛም በኋላ ራሱ አመጣልኝ የመጀመሪያው ሰው ሰርች የሚያረጋውን እዚህ ጋር አመጣልኝ። እኔ የመጀመሪያውን ነው መመርጠው ማለት ነው። እሱን ከፈለጋችሁ እንደዚህ ለቅማችሁ ለማግኘት ከፈለጋችሁ report search predictions የምትሏን እሷን አንዴ ክሊክ እናረጋለን። እንዲህ ካረግን በኋላ አሁን እንደፈለግን ድራግ ያረግን ማውጣት እንችላለን ማለት ነው። ኮፒ እናረጋለን። ከዛን ወደ ዩቲዩብ ቻናላችን እንሄዳለን። እዚህ ጋር እናስገባዋለን። እዚህ ጋር ከማስገባታችን በፊት ታይትሉን ለመለያየት ያክል እቺኛን አቁሟን ሰረዝ ቀጥ ያለችዋን እሷ እናስገባና ፔስት እናረጋለን ኮፒ አረግነው ማለት ነው። እንደምታዩ ሰው ሰርች ሲያደርግ ሊያገኛችሁ ይችላል ማለት ነው። ቀደም ሰርች ባረኩት በዚህኛው ታይትልም እንደገና ደግሞ መጀመሪያ ላይም ሰርች ባደረኩት ታይትልም ሰው ያገኛል። ይሄም ብቻ በቂ አይደለም ማለት ነው። እንግዲህ ዩቲዩብ ቻናላችን በሰዎች ዘንድ ቶሎ እንዲገኝ ለምሳሌ ሰገስቶ ነው ከአንድ ቪዲዮ ቀጥሎ የናንተ ቪዲዮ እንዲመጣ ወይም ደግሞ ሰው ሰርች ሲያደርግ ቀጥታ የናንተ ቪዲዮ እንዲመጣ የሚደረገው ዩቲዩብ አልጎሪዝም የሚሰራው የትኛው ነው? ታይትላችሁ አለ፣ ዲስክሪፕሽን አለ፣ ይሄ ሁለቱ አለ። እንደገና ደግሞ በተጨማሪ ደግሞ ወደታች ዝቅ ትሉና ማለት ነው ታግም አለ። እነዚህ ሶስቱ ማሟላት አለባችሁ ማለት ነው። ለምሳሌ ይሄ ታግ አለ፣ ዲስክሪፕሽን አለ፣ እንደገና ደግሞ ታይትል አለ ማለት ነው። ይሄኛውን ካስተካከላችሁ በስተከከል አርጋችሁ ካስቀመጣችሁ የናንተ ቪዲዮ ዩቲዩብ ሰርች ላይ ማይገኝበት ምንም ምክንያት የለም ማለት ነው። ለምን የናንተ ቪዲዮ ጥራት ለምን አይጎለውም? ነገር ግን ሰው ሰርች ሲያደርግ የናንተ ቪዲዮ ይገኛል ማለት ነው። ለምሳሌ ባይ ዘ ዌይ ፊልም ሰርች ሲደረግ አንዳንድ ፊልሞች አይታችሁ አታውቁም? ፌክ የሆኑ ፊልሞች ታይትላችሁና ተብናይላችሁ ስለዛ ፊልም ያልሆነ ነገር ግን በታይትልና በፊደል ብቻ በታይትልና በተብናይል ብቻ ዩቲዩብ ቻናላቸው አንደኛ ላይ ይገኛል። ነገር ግን ውስጡ ሲገባ ሌላ ቪዲዮ ነው። አያችሁ እነሱ የሚጠቀሙት ትሪክ አለ ማለት ነው። እነሱ የሚያረጉት ነው ማሳያችሁ። የእናንተ እውነተኛም ቢሆንም ባይሆንም ማለት ነው አንደኛ ላይ ነው የሚሆነው የእናንተ ቪዲዮ ማለት ነው። ያው እኔ ፌክ የሆነ ነገር ልቀቁ እያልኩ እያበረታቷችሁ ሳይሆን ጀስት የእናንተ እንዴት እንደሚወጣ ለማሳየት ያክል ነው። ከዛ እዚህ ጋር ታይትል ላይ ያስገባ ነው ምን እናረጋለን፣ ሁሉንም ኮፒ እናረጋችኋለን ማለት ነው። ኮፒ ካረግን በኋላ እዚህ ዲስክሪፕሽን ላይ ምን እናረጓለን? ፔስት እናረጓለን ማለት ነው። ዲስክሪፕሽን ላይ ፔስት እናረጓለን። ዲስክሪፕሽን ላይ ፔስት ካረግን በኋላ እንደዛው በተመሳሳይ ደግሞ ሄደን የት ፔስት እናረጋለን ማለት ነው? ታግ ላይም እናስገባዋለን ማለት ነው። ዲስክሪፕሽን ላይ፣ ታይትል ላይ፣ ታግ ላይ እንደዚህ በተመሳሳይ ይሆናል። አሁን ዩቲዩብ አልጎሪዝም ምንድን ነው የሚያስበው? የእናንተ ቪዲዮ እዚህ ጋር ሰው ሰርች ሲያደርገው የቱን ነው የሚይዘው ፒክ የሚያደርገው? ይሄኛው ታይትላችሁ፣ ዲስክሪፕሽናችሁ እና ታጋችሁ አንድ አይነት መሆኑን ሲያይ ማለት ነው። ሰው ሰርች ያደረገው ቀጥታ የእናንተ ቪዲዮ ለዛ ሰው ያመጣል ማለት ነው። ነገር ግን ታይትሉ የሌላ፣ ዲስክሪፕሽን ላይ የምታስቀምጡት ነገር ሌላ፣ ታግ ላይ የምታስቀምጡት ሌላ ሲሆን ዝብርቅርቅ ይልበታል አልጎሪዝሙ ማለት ነው። ነገር ግን እናንተ በስትክክል ኦርደር አድርጋችሁ ስታስቀምጡ የእናንተ ቪዲዮ ነው ፒክ እያደረገ ለነዛ ሰው የሚያቀብላቸው ማለት ነው። ልክ የኔ ቪዲዮ ሰርች ሲደረግ እንደተገኘው ማለት ነው። ልክ እንደዚህ ሰርች ሲደረግ እንደተገኘው ማለት ነው። ያው ታይትሉን ራሱ እዚህ ጋር ማየት ትችላላችሁ። how to make money online ethiopia make money online in ethiopia 2021 ብዬ ራሱን ነው እዚህ ጋር እንደ ታይትሉን ራሱ የደገምኩት ማለት ነው። እናንተም እንዲህ ብታረጉት የእናንተ ቪዲዮ ለምን ዜሮ ሰብስክራይብ አይሆንም? ቀጥታ መጀመሪያ ላይ የሚገኘው የእናንተ ነው ማለት ነው። እሺ ሌላስ ምንድን ነው ማድረግ ያለብን ካላችሁ ደግሞ እንደገና ወደ ታች ዝቅ ትሉና እኔ አሁን የምጠቀመው ሪሌትድ ኪወርድስ አይታችሁ። ሪሌትድ ኪወርድስ ማለት ምን ማለት ነው? ከዚህ ጋር የተያያዙ ቁልፍ ቃላቶች ማለት ናቸው። ለምሳሌ ሰዎች ምን ያደርጋሉ ማለት ነው? ለምሳሌ እዚህ ጋር ሰርች አድርጌ ላሳያችሁ እና how to make money ያው እዚህ ጋር how to make money online in Ethiopia በሚለው ስር ምን አለ ማለት ነው? make money online in Ethiopia, make money online in Ethiopia 2020, make money online in Ethiopia taking service ምናምን እነዚህ የሚሉትን ምን እናደርጋለን? እየለቀምን ሪሌትድ ኪወርድ ላይ እናስገባቸዋለን ማለት ነው። ያው እዚህ ጋር እንደምታዩት ሪሌትድ ኪወርድ ላይ እናስገባቸዋለን። ከዛ እንዲህ ካረግን በኋላ ሁለተኛውንም ኮፒ አድርገን ለማስገባት ምን እናረጋለን? ኮማ እናረጋለን ማለት ነው። ኮማ ግድ ነው ማለት ነው። ዙም አድርጌ ላሳያችሁ። ያው እዚህ ጋር ይሄንን ከጨረስን በኋላ እዚች ጋር ያለችዋን ምልክት ኮማ እናረጋለን። ከዛም በኋላ አሁንም እንሄዳለን የመጀመሪያውን ኮፒ አደረግን ሁለተኛውንም እንደዛው
ኮፒ እናረጋለን። እየሄድን እዚህ ጋር ማስገባት ነው ማለት ነው። ምንም ሌላ ታሪክ የለውም። ከዛም በኋላ እነዚህ ሁሉ ምን ታረጉታላችሁ ማለት ነው? ኮፒ ኮፒ ያረጋችሁ ትሄዳላችሁ። የብዙ ሰው የዩቲዩብ ቻናላቸው እዩ። ለምሳሌ ትልልቅ የሆኑ ዩቲዩበሮች ራሱ ስቲል እንደዛ አይነት ይጠቀማሉ። ካደጉ በኋላ ደግሞ በመቶ ሺህ በተለያዩ ሺህ ከገቡ በኋላ ደግሞ ይህንን ቴክኒክ አይጠቀሙትም። ምክንያቱም ኦልሬዲ ይህንን በብዛት ስለተጠቀሙት ድጋሚ ይህንን መጠቀም አይጠበቅባቸው። ምክንያቱም በፊት የተጠቀሙትን ራሱ ሪኮመንድ እያደረገ ለተመልካቹ ያሳያል ማለት ነው። ቅድሚያ ቪዲዮቸው ስለታየላቸው በዛ ኪወርድ ማለት ነው። ከዛም በኋላ ይህን እንዲካረግን በኋላ እዚህ ጋር የተጠቀምናቸውን ሪሌትድ ኪወርድ ውስጥ ስር ያረግናቸው ያስቀመጥናቸውን መልሰን እነሱን ደግሞ ኮፒ እናረጋቸዋለን ማለት ነው። እነሱ መልሰን ኮፒ ካረግን በኋላ እዛው ላይ ሄደን ታግ ላይ ምን እናረገዋለን? ፔስት እናረገዋለን። እንደምታዩት ገባ ማለት ነው። ምክንያቱም በኮማ በኮማ ቅድም ስላረግ ነው። አሁን ቀጥታ ራሱ ኦርደር አድርጎ ያስገባቸው ማለት ነው። ሁለተኛ ደግሞ ማድረግ ያለብን ሌላው ምንድን ነው? እዚሁ ዩቱባችሁ ላይ ከፈለጋችሁት ታይትል ላይም ታይትላችሁ ላይም ስማችሁ ማስገባት ትችላላችሁ። ለምሳሌ የኔ ባሳፕ 22 ብዬ ማስገባት ትችላለሁ። ነገር ግን እናንተ ማስገባት ካልፈለጋችሁ ለምሳሌ የእናንተን ታይትል የሚጋራችሁ ነገር ከሆነ ምን ታደርጋላችሁ? ኪወርዳችሁ ላይ ኮማ ታደርጉና የራሳችሁን የዩቱብ ቻናል ስማችሁን ታስገባላችሁ። ባሳፕ 22 አሁን እኔ የራሴ ዋናው የዩቱብ ቻናሌ ላይ ማለት ነው ዲስክሪፕሽን ላይ ምን አለ ማለት ነው የራሴን ስም አስገብቻለሁ ማለት ነው። አይታችሁታል። እዚህ ጋር ስም አስገብቻለሁ የራሴን ይሄው እንደምታዩት ስሜን አስገብቻለሁ ማለት ነው። አሁን ደግሞ ሌላው ደግሞ ልነግራችሁ የምፈልገው ሌላው ምንድነው ማለት ነው ወደ ላይ ደግሞ እንሄዳለን ወይ ወደ ላይ ወይ ወደ ታች እንሄድና ስለዚህ የዩቲዩብ ቪዲዮ በእንግሊዘኛ ማለት ነው በአማርኛ ሳይሆን በአማርኛም ይቻላል። ነገር ግን በእንግሊዘኛ ቢሆን ይሻላል ማለት ነው። ሰውም ዩቲዩብ ቻናልም የሚመክራችሁ እንደዛ ነው። በእንግሊዘኛ ስለዚህ የዩቲዩብ ቪዲዮ ባጭሩ ገለጽ ታደርጋለህ። ለምሳሌ በዚህ ቪዲዮ ማሳየው በኢትዮጵያ ብር እንዴት ማግኘት ይቻላል የሚገኝበትን ምክንያት በእንደዚህ መንገድ ነው ይላል ማለት ነው። ለምሳሌ እኔ አሁን ኢንዚስ ቪዲዮ ላለው ኢንዚስ ቪዲዮ አይ ዊል ሾው ዩ ሃው ቱ ሜክ ማኒ ኦንላይን ኢን ኢትዮጵያ 2021 አያችሁ። አሁን እዚህ ጋር የተጠቀምኩት አንድ ቴክኒክ አለ ማለት ነው። ምንድን ነው ያ ቴክኒክ አላችሁ? ኢን ዚስ ቪዲዮ አይ ዊል ሾው ዩ አልኩኝ አይደለ? ከዛን እዚች ጋር ያለችዋን ቴክስት ይዋት ሃው ቱ ሜክ መኒ ኦንላይን ኢን ኢትዮጵያ አልኩት። አይታችሁታል። እዚህ ጋር የተጠቀምኩትን ቃል በሙድ አድርጌው እዚህ ጋር አስገባሁት ማለት ነው። ስለሆነ ዩቱብ ይሄንን የመጀመሪያ ላይ ያለውን ታይትል ያየዋል። ሁለተኛ ደግሞ እዚህ ጋር ኮፒ ፔስት ያደረግነው ነው የሚያየዋል። ሶስተኛ ደግሞ እዚህ ጋር በእንግሊዝኛ የገለጽነውንም እሱንም ፒክ ያደርገዋል። ገብቷቸዋል። ሰዎች የሚፈልጉትን ቀጥታን ለእነሱ ያመጣላቸዋል፣ ይህንን እያነበበ ማለት ነው። አልጎሪዝሙ እንደዛ ነው የሚሰራው የዩቱብ አልጎሪዝም። ከዛም በኋላ ለምሳሌ እናንተ ብዙ ቪዲዮ እንደዚህ እያላችሁ ሀው ቱ ሜክ መኒ ከሆነ ለየት ታደረጉታለ። ከአንዱ ቪዲዮ ወደ አንደኛው ቪዲዮ ላይ ተመሳሳይ ዲስክሪፕሽን እንዳይሆንባችሁ ምን ታደርጉታላችሁ? ሀው ቱ ሜክ መኒ ኦንላይን ኢን ኢትዮጵያ 2021 ካልኩት በኋላ ባይ ይለዋለሁ። ባይ ለምሳሌ ባይ አፕሎዲንግ ቪዲዮስ ኦን ዩቲዩብ ይለዋለሁ። ኦን ዩቲዩብ አያችሁት። በኢትዮጵያ ብር ማግኘት እንዴት እንደሚቻል አሳያችኋለሁ በ ዩቱብ ላይ ቪዲዮ አፕሎድ በማድረግ ምናምን ብዬ እዚህ ጋር አስቀመጡ። ከዛም በኋላ ፉል ስቶፕ ታደረጉታላችሁ። ከዛም በኋላ ፈለጋችሁ ሌላ መጨመር ትችላላችሁ ማለት ነው። ሌላም ቪዲዮ ስሰሩ ደግሞ ልክ እንደዚ አይደል የምታደረጉት። ሀው ቱ ሜክ መኒ ኦንላይን ኢን ኢትዮጵያ 2021 ባይ ትሉና ከዛም በኋላ ለምሳሌ ሰርቬ ከሆነ ባይ ሰርቬ ምናምን ብላችሁ እዚህ ጋር ትጽፋላችሁ እንጂ ባይ አፕሎዲንግ ቪዲዮስ ካላችሁት ዩቱብ ሚስሊዲንግ ሊልባችሁ ስለሚችል ማለት ነው። ሶ ምን እናደርጋለን? ይህንን ካስገባን በኋላ አሁንም አንድ ሚስጥር ላሳያችሁ ፈልጋለሁ ማለት ነው። እንግዲህ ይህንን ቪዲዮ ማሳየው ጀስት ለሜክ መኒ ኦንላይን ለምሰሩ ልጆች ብቻ ሳይሆን በምግብ ዙሪያ በምግብ የተለያዩ በጸጉር ስራ የምሰሩ ሰዎች ካላችሁ ይህንን ቴክስት በእንግሊዝኛ አድርጋችሁ ብትጠቀሙ ከትልልቅ ምግብ ከሚሰሩ ሰዎች ጋር ኦር የጸጉር ስራ ከሚያስተምሩ ሰዎች ጋር ራሱ የእናንተ ቪዲዮ ሪሌትድ ሆኖ ይመጣል ማለት ነው። ከዛ ምን እናደርጋለን? እናረጋለን ደግሞ ሌላው ደግሞ ማድረግ ያለብን መንሰላል አረጋለሁ ማለት ነው። ለምሳሌ ይሄ ቪዲዮ አሁን እያጠነጠነ ያለው ስለ ሜክ መኒ ስለሆነ ሜክ ወይም ደግሞ ሀው ካልኩ በኋላ ስፔስ ማድረገው በምንድን ነው? በሰረዝ ነው። ዙ ማድረግ ላሳያችሁ። ያው እዚህ ጋር እንደምታዩት ስፔስ ሳረግ ክፍተት ሳረግ በምንድን ነው ማለት ነው? ቀጥታ እችኛዋን የታችኛዋን ሰረዝ ከኪቦርዳችሁ ላይ ፈልጋችሁ ታገኟታላችሁ። እችኛዋን ነው ማድረገው እንጂ ቀጥታ ዝም ብዬ ስፔስ አይደለም ማድረገው። ምክንያቱም መንሰላል ካለው
ይሄኛው ስፔስ በባዶ ስፔስ ሳይሆን በዚህ መን ሰረዝ ብቻ ነው መሆን ያለበት ማለት ነው። ከዛ ሃው ቱ ላለው ሃው ቱ ከዛ አሁንም በዛች ስፔስ ሃው ቱ ሜክ አሁንም ሰረዝ መኒ አሁንም ሰረዝ ኦንላይን ሰረዝ ኢን ሰረዝ ኢትዮጵያ ኢትዮጵያ ከፈላጋችሁ አሁን ሰረዝ አረጋችሁ 2021 አያችሁት። አሁን እንግዲህ አስገብቻለሁ ማለት ነው how to make money online in ethiopia ያልኩ በሰረዝ እየከፋፈልኩ ማለት ነው። ከዛ እንዴ ከጨረሳችሁ በኋላ ከጎን መቀጠል ትችላላችሁ። ከጎን ስትቀጥሉ ግን ስፔስ መኖር አለበት ማለት ነው። አይ እኔ ይሄኛው ደግሞ በጣም ሙሉ ሊሸፍነው ስለሚችል ማለት ነው ምንና እንዳይንጋተት ወደ ታች አንድ ኢንተር እንጽፋለን ማለት ነው። ኢንተር ካረግን በኋላ አሁንም መንሰላል እንነካለን። ከዛም በኋላ አሁን ደግሞ የራሳችሁን የዩቲዩብ ቻናላችሁን ስም ታስገባላችሁ ማለት ነው። ባስ ካልኩት በኋላ ሰረዝ 22 ሶሪ ባስ አፕ አሁንም ሰረዝ 22 ተለዋለሁኝ ወይንም ደግሞ ይሄ ሰረዝ ካሌለው ደግሞ አዟ የተጣበቀ ከሆነ ደግሞ እንደዛው ባስ አፕ 22 ብዬ አስቀምጣለሁ ማለት ነው። ከዛም በኋላ አሁንም ደግሞ ወደ ታች ዝቅትሉና ደግሞ ምን አርጓለሁ ማለት ነው። እዚህ ጋር ይጻፍኩት how to make money ነው ያልኩታ። አሁን ደግሞ how to ትቺ make money make ሰረዝ money ሰረዝ online ሰረዝ in ኢትዮጵያ ብዬ እንግዲህ እዚህ ጋር አስቀምጥኩ ማለት ነው። እሺ ጋይስ አሁን እንግዲህ ይሄ ምርም የሚጠቅመው ዩቲዩብ ቻናላችን ሰርች ሲደረግ ይሄ በመንሰላል የተጠቀምነው ነገር ቶሎ የዩቲዩብ ቻናላችን እንዲገኝ ያደርጋል ማለት ነው። የዩቲዩብ ቻናላችንም እንደዛው ይለመዳል። ሰርች ላይ ሰዎች ሰርች ሲያደርጉ በዚህ ኪወርድ ማለት ነው እየተላመደ በትንሽ ጊዜ ውስጥ ብቻ ዩቲዩብ ቻናላችን ሰርች ሲደረግ እንዲገኝ ያደርጋል ማለት ነው። ዩቲዩብ ቻናላችሁ በዚህ ሰርች እየተደረገ አልገኛላችሁ ሰዎች ካላችሁ ይሄም አንዱ መፍትሄ ስለሆነ ማለት ነው። ሁለተኛው እንደገና ደግሞ ሶሪ ሁለተኛ አልኩኝ ሶስተኛ ነው አምስተኛ ላይ ደረስኩኝ ወረታች ዝቅ እንላለን ማለት ነው። ወረታች ዝቅ ካልን በኋላ እዚህ ጋር ላንጉጅ ኤንድ ካፕሽን ሰርቲፊኬሽን ሚላለ ማለት ነው። የናንተ ቪዲዮ በሚድን ነው የሚያዞረው የሚያጠነጥነው ሚላው አለ ማለት ነው። ቪዲዮ ላንጉጅ ሚላውን እሱን ያው ሁላችሁም ታቆታላችሁ። አማርኛ ስለሆነ መተጠቀሙት አማርኛ ትሉታላችሁ ማለት ነው። አማሪክ ላይ ታረጉታላችሁ ማለት ነው። ከዛም በኋላ እዚህ ጋር ደግሞ ቪዲዮ ሎኬሽን ሚላለ ማለት ነው። የናንተ ቪዲዮ እንዴት ቦታ እንዲታይላችሁ ነው ሚላው። እኔ አሁን ኢትዮጵያ አረጋለሁ። ነገር ግን ሞኔታይዝ ለሆናችሁ ሰዎች ኢትዮጵያን ባትመርጡ የተሻለ ነው። ቪዲዮ ሎኬሽን ሚላው ዩናይትድ ስቴትስ ብታረጉት አሪፍ ነው። ቶሎ የዩቲዩብ ቻናላችሁ ብር እንዲቆጥረላችሁ በደንብ ዩናይትድ ስቴትስ ላይ ብታረጉት አሪፍ ነው። እኔ ማረጋቸው አሁን ላይ አንዳንድ ጊዜ ብቻ ነው ኢትዮጵያ የምጠቀመው እንጂ ብዙ ጊዜ ዩናይትድ ስቴትስ ነው ማረገው። ምክንያቱም ኢትዮጵያ ላይ ማስታወቂያ መታይ ስላቆመ ማለት ነው። ሶ ምን እናረጋለን እዚህ ጋር ካስገባን በኋላ ሪኮርድድ ዴት ሚላለ ሪኮርዲንግ ዴት ሚለውን እሱን እናረጋለን። ምክንያቱም ዩቲዩብ ቻናላችሁን ሰው ሰርች ሲያረገው በዚህኛው ቀን ብሎ ዩቲዩብ ቻናል ለነሱ ያመጣላችሁ ማለት ነው። ሌላው እዚህ ጋር ምን እናረጋለን ማለት ነው ካታጎሪ እንመርጣለን ማለት ነው። ለምሳሌ ይሄ በጣም ወሳኝ ነገር ነው። ራሴ ላይ ሪሰርች አድርጌ ያገኘሁበት ነው። ዝም ብሎ ጀስት የተቀመጠ ሲምቦል ነገር አይደለም። ካታጎሪ ላይ ከገባችሁ በኋላ ለምሳሌ የኔ ቪዲዮ የሚያጠነጥነው ስለ ኤዱኬሽን ስለሆነ ኤዱኬሽን ላይ አረጋለሁ። ወይም ደግሞ የእናንተ ስለ ፊልም የምትለቁ ከሆነ ኦር ደግሞ ሪአክሽን ቪዲዮ ምናምን የምታረጉ ከሆነ እኔ መርጥላችሁ የቱን ብታረጉ ነው ፊልም ኤንድ አኒሜሽን የሚለውን ብታረጉ በጣም አሪፍ ነው። ኢንተርቴንመንትም አሪፍ ነው ኢንተርቴንመንት ብታረጉት። ነገር ግን ፊልም ኤንድ አኒሜሽን የሚለው ቶሎ የዩቲዩብ ቻናላችሁን ፖፕ አውት ያደርግላችኋል። ማለትም በፊልም ዙሪያና በኢንተርቴንመንት በሆነ ነገር ዙሪያ የምትሰሩ ከሆነ ማለት ነው። ነገር ግን ስለ ትምህርት የምትሰሩ ከሆነ ኤዱኬሽን ላይ አድርጉት። ሃው ቱ ማድረግ ትችላላችሁ ሃው ቱ ስታይል። ነገር ግን ኤዱኬሽን ብታደርጉት ሞኔታይዝ ከሆነላችሁ በኋላ ራሱ ብር በጣም የምትሰሩበት አልጎሪዝም ስለሆነ ማለት ነው። ሰውን እናደርጋለን። ይህን ካረግን በኋላ ተብናይላችሁን ያው ታስገባላችሁ ማለት ነው። ተብናይ አሪፍ የሆነ ተብናይ ታስገባላችሁ። ቪዲዮ ኤሌመንት የሚላለ ማለት ነው። ሶሪ ቪዲዮ ኤሌመንት ላይ ከመግባቴ በፊት ለህፃን አይደለም የሚለውን የተዘጋጀውን እሱን ታደርጋላችሁ። ከዛም ቪዲዮ ኤሌመንትስ ላይ ገብተን ደግሞ ከዚህ በፊት የለቀቃችሁት ቪዲዮ ካለ ማለት ነው እሱን ኢንድ ስክሪን ላይ እዚህ ጋር አድ የሚለውን እሱን ክሊክ ታደርጋላችሁ። የለቀቃችሁት ቪዲዮ ካለ ማለት ነው ከዚህ ጋር ትመርጣላችሁ። ከዚህ ጋር የተመቻችሁን ቦክስ ትመርጣላችሁ። ለምሳሌ ይሄኛው የመጀመሪያው ተመቸኝ። ይሄኛውን ሳረገው ቤስት የሆነው ከዩቱብ ቻናላችሁ ላይ አሪፍ የሆነ እይታ ያለውን እዚጋ ያመጣላችኋል። ፒክቸር አለ የዩቱብ ቻናላችሁን ፒክቸር እዚጋ ያመጣል። እኔ ፒክቸሩን አልፈልግም ካላችሁ ከኪቦርዳችሁ ላይ ዲሌት ማድረግ ትችላላችሁ። ፒክቸሩ ይጠፋና ቪዲዮ ብቻ ልክ ቪዲዮ መጨረሻ ላይ ቀጣይ ቪዲዮ እንድታዩ ብሎ ደግሞ እዚጋ የሚያስቀምጥ አለ ማለት ነው። እሱ ማድረግ ትችላላችሁ ማለት ነው። ከዛን ያው ቪዚቢሊቲ የሚለውን ፐብሊክ አድርጎ መልቀቅ ነው ማለት ነው። እና የዩቱብ ቻናላችሁ የት ይገኛል ማለት ነው። ልክ እንደዚህ ስታደርጉ ሜቢ አዲስ ሲሆን የዩቱብ ቻናላችሁ ምናልባት አንደኛ ላይ ላይገኝ ይችላል። ነገር ግን
ከሳምንታት ከሆነ ግዚያት በኋላ ማለት ነው የዩቲዩብ ቻናላችሁ እዚህ ጋር መምጣት ጀምራ። ምክንያቱም አዲስ የሆነ ዩቲዩብ ቻናል ቶሎ ሲስተሙ ላይ ላይቀላቀል ይችላል ማለት ነው። ነገር ግን ከተወሰነ ግዚያቶች በኋላ ማለት አንድ ሳምንት ምናምን እንደዚህ አካባቢ ቶሎ ሲስተሙን ሲላመደው ቀጥታ የዩቲዩብ ቻናላችሁ ፍለፊት በዚህ መልኩ ይመጣላችኋል ማለት ነው። ባይ ዘ ዌይ እንደዚህ ብቻ አይደለም፣ ባይ ዘ ዌይ አሁን ለምሳሌ ሜክ መኒ ኦንላይን ኢን ኢትዮጵያ ስላልኩት ነው እዚህ ጋር የኔ የመጀመሪያ ላይ መጣው። እስቲ ደግሞ ሃው ቱ earn money online in Ethiopia ብዬ ደግሞ እስቲ ሰርች ላድርገው ነው። how to earn money online in Ethiopia ብዬ ደግሞ ሰርች አድርጌ እስቲ ደግሞ የሚፈጠረው እናያለን። አያችሁት እዚህ ጋር ደግሞ ያመጣው አዲስ ሪቪው አንደኛ ሆነ፣ አኩኩሉ ቲዩብ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ። ኦ ጋሽ እንደውም ወደታች እንዳለ መደዳውን የኔ ሆነ ማለት ነው። አንድና ሁለተኛ የሌላ ሰው የዩቱብ ቻናል የና የአዲስ ሪቪው እና የአብሬሎ የአኩኩሉ ቲዩብ ነው። ሶስተኛ ላይ ግን ያለው እንደምታዩት የኔ የዩቲዩብ ቻናል ነው ማለት ነው። አራተኛ ላይም የኔ የዩቲዩብ ቻናል ነው ያለው። አምስተኛ ላይም የኔ ነው። ስድስተኛ ላይም የኔ ነው። ከዛ ሰባተኛ ማሚሻ ምናምን አለ ማለት ነው። ከዛ እንደውም እያላችሁ ወደ ታች ስትሄዱ ደግሞ የኔም ደግሞ ቪዲዮ ጣል ጣል አለበት አይታችሁታል። የዚህን ያህል ማለት ነው የዩቲዩብ ቻናላችሁ ፕሮሞት ይሆንላችኋል ማለት ነው። እንደሚጠቅማችሁ ተስፋ አደርጋለሁ። ፕሊስ ለዩቲዩብ ቻናል ላይ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ሰብስክራይብ ስታደርጉ ደግሞ የደውል ምልክት መንካታችሁን አትርሱ። ላይክ ኮሜንት ብታደርጉ እኔ በጣም ታበረታቱኛላችሁ። በቀጣይ ቪዲዮ ደግሞ ሌላ ደግሞ 1000 የዩቲዩብ ሰብስክራይብ እንዲሁም 4000 ሰዓታችንን የምናገኝበትን ሌላ መስፈርት አሳያችኋለሁ። ሰላም ለእናንተ ይሁን። ቻው።